ስሜ ጋነታ ያለ ገመጣው ከድሬዳዋ ያገባት በ16 የወለድኩ ደሞ በ19 አመት ካገባ 3 አመት ሆኗል። እዚ ሲመጣ ምንም አላቀም ያው ተፈጠረ ነገር ምንም አላቀም ብቻ እዚ ከመጣ በኋላ ነው ራሴ ነውኩት ሁድ ገባ ሰኞ ማታ ነው ኦፕሬሽን የተደረኩ ከዛ የሽንት ቦኔ የተነካ ከሶስት ወር በኋላ ተመልሼ ተባልኩት ደም ማንሷታል አችልም ጠንክረሽ ነይ ተብዬ ከሶስት ወር በኋላ ተባልኩት ከሶስት ወር በኋላ አሁን መጣሁት ሽንት አልቆጣጠርም በጣም መቆጣጠር ምንም አይችልም ዝም ብሎ ነው የሚወርድ በጣም እንደዚህ በቃ ባልሆን ምናምን ብዬ ራሴን በቃ እስከማጥረስ ደርሻለሁ በራሴ ማለት ነው ይህ በጣም አረድ ለጥ በነፃ ነው ህክምና በነፃ ነው ሁሉ ነገር ነፃ ነው ስቴሮችም ሁሉ በጣም ሁሉ ነገር ተመችቶኛል ጧት ነርሶች ይመጣሉ ሁሉ ይጠይቁኛል ልጄንም እኔንም ይጠይቁኛል አንደኛ እኔ ስታከም ያው ልጄም ይዛሉ ይንከባከባሉ አሁን በጣም ለውጣል ደስ ብሎኛል ለውጥ በጣም አለ በቃያ ደነቀርኩሽ ሽንቱን ማዝ መልስ ላይ ነበር አሁን በጣም ይዘል አሁን በጣም ደና ነኝ አራሳ ተቃወሚ ለኛ ምግብ እንደገና ይሰጣል አጥሚታል አጥሚቱ ምን ተጣጣሉ ምሳ ሰዓት ይደርሳል ምሳ ባላል ማክሰስ ይመጣል ማክሰስ ይባላል ማታ አራትን ባላል እንተኛል እርሶች በጣም ሁላችንም ስስተሮች በጣም ከልብ ያው መሰክናችኋለሁ በጣም እርቶኛል ዲጄም ቢሆን እኔም ቢሆን ሁላችሁ ከልብ ነው ማመሰክናችሁ እነሱ ያው እርዱኛል ለኔ አይሙሎ የበቃ ምንም አይመስለኝም አይታየም ነበር እነሱ ይረዱኛል ባለቤቴም ቢሆን ቤተሰቦን ቢሆን አይዞሽ ማ የቀን አልፋል ምናምን ይሉኛል ግን እኔ እንዲህ በቃ ምድን ሰው አልመስለኝ ቅዳሜን ከሰዓታችን እንደቀጠለ ነው ቀደም ብለን አንድ ቪዲዮ ተመልክተን ተመልሰናል አዎ ባሳለፍነው ሳምንት የፌስቱላ ቀን ተከብሯል እሱም በማስመልከት ነበር የሰራነው አሁን ደግሞ በዚህ ጉዳይ ላይ ስለማውራት እንግዳ ጋብዘናል እንግዳችን ዶክተር ፈቃዳ የናቸው ይባላሉ የጽንስና ማህፀን ስፔሻሊስት ናቸው በሃምሊን ፌስቱላ ኢትዮጵያ ደግሞ የፌስቱላ ቀዶ ህክምና ባለሙያ ናቸው ከሳቸው ጋር ስለማዕከሉ ስለ ፌስቱላ አንዳንድ ወሬዎችን እያወራን ቆይታ እናደርጋለን አብራችሁ እንድትቆዩ እንጋብዛለን እንኳን ደህና መጡ ዶክተር እኔም በድሉ ስለሰጣችሁኝ አመሰግናለሁ እንግዲህ ቀደም ብለንም ካነሳነው ጉዳይ ጋር ተያያዥነት ያለው ስለሆነ ለብዙዎቻችንም በጣም መጥራት አለበት ብዬ ስለማስብ ፌስቱላ ሲባልም ከመደፈር ጋር እናያይዘዋለን ካለድሜ ጋብቻ ጋር እናያይዘዋለን ከወሊድ ጋር እናያይዘዋለን እና እንደው ጥርት ብሎ በባለሙያ ሲነገር ፌስቱላ ምንድን ነው? እንግዲህ ፌስቱላ የመሰረታዊ ቃሉ በተፈጥሮ መኖር የሌለበት ግን በሁለት የሰውነታችን አካላት ላይ የሚፈጠር ግንኙነት ቀዳዳ ሽንቁር እንደማለት ነው። እኛም እናወራለን አሁን ፊስቱላ ግንና የኛም ተቋም የሚያክመው ፊስቱላ በሴት ልጅ የመወለጃ አካልና በቅርበት ከሚገኙት የሽንት መወረጃ መተላለፊያ የሰውነታችን ክፍል ወይም የታችኛው የሰገራ መውጫ የአንጀታችን ክፍል የሚፈጠር መኖር የሌለበት ቀዳዳ ወይም ግንኙነት እንደማለት ነው። ኢትዮጵያ ውስጥ ምን ያክል ታማሚዎች አሉ? እንደዚህ የታወቀ የጠራ መረጃ አለ? ከ19 እንደ ፈረንጆቹ አቆጣጠር ከ1990ዎቹ ጀምሮ ወደ 156 የሚሆኑ ጥናቶች ተሰርተዋል። በአጠቃላይ ሁሉን ስናያቸው የበሽተኞቹ ቁጥር የመቀነስ ባህሪ ነው የሚያሳየው። እንግዲህ በመጨረሻ እኛ ማዕከል በ2015 መጨረሻ በአውሮፓን አቆጣጠር ነው ይሄም አካባቢ በአራት አምስት ሚሊዮን ኢትዮጵያ ዞኖች ላይ በሰራ ነው ቤት ለቤት ጥናት እና በዛን ወቅት ከነበረው የኢትዮጵያ ህዝብ ቁጥር ግምት ስንወስድ ምናልባት
ከ7000 እስከ 10000 አካባቢ የሚሆኑ የጉዳቱ ተጠቂዎች አለን ብለን ነው የምንገምተው። ምን አይነት ህክምና አለ? ሰርጀሪ አለ፣ ደግሞ ሌላ አይነትም ህክምናዎች አሉና እኛ አሁን በኢትዮጵያ ውስጥ የሃምሊን ፌስቱላ ኢትዮጵያ ምን አይነት ህክምና ነው እየሰጠ ያለው? የኛን ማዕከል ምናልባት ጥቂት ናቸው በአለም ላይ ተመሳሳይ ህክምና የሚሰጡ ማዕከላት፣ ግን ለየት የሚያደርገው ፊስቱላን አሁን እንደገለጽሽ ኦፕራሲዮን ከማድረግ በተጨማሪ ተያያዥነት ያላቸው ብዙ ጉዳቶች አሉ፣ ከህመሙ ጋር ተያይዞ ማለት ነው። ይሄም ከምን ጋር ይመጣል? በተለይ ተጎጂዎቹን ከማግለል ከማራቅ፣ በቂ የሆነ አትኩሮት ካለመስጠት፣ በኋላም ደግሞ ከፍተኛ የሆነ የስነ ልቦናና ማህበራዊ ኢኮኖሚ ቀውስ ውስጥ ይገባሉ። እሱን እያሰብኩኝ ነበረ። ቁስሉ ታከመ፣ የህሊና ጠባሳውስ እንዴት ይታከማል የሚለውን ላነሳ ይወዱ። አዎ ልክ ነው። ስለዚህ ምንድን ነው እኛ በቴክኒካል ቃሉ ሆሊስቲክ ወይም አጠቃላይ የሆነ ህክምና ለመስጠት ነው የምንሞክረው። እንግዲህ ከዛ ውስጥ ኦፕራሲዮን ማድረግ አንዱ የህክምናችን አካል ነው፣ ግን ተጓዳኝነት ያላቸው ለምሳሌ ስነንቦና እርዳታ፣ ፊዚዮቴራፒ፣ የሽንት መሽናት መቆጣጠር መቻል አለመቻልን ምርመራ አድርጎ የሚሰጡ የተለያዩ ህክምናዎች፣ እንዲሁም ከዛም አልፎ ደግሞ እንዳልኩት ተጎጆቹ የሚያልፉበት ጉዳት ተመልሶ ህይወታቸውን እንዲያገኙ ወደ መጡበትም አካባቢ ሲሄዱ በአቅማችን የቻለውን ያህል ጉዳት አሚን እርዳታ ለመስጠት እንሞክራለን። ስለዚህ ህክምናው ከኛ ማዕከላት ከደረሱበት ጊዜ ጀምሮ እነኚህን ሁሉ ያጠቃልል። እስኪ ስለ ሃምሊን የፌስቱላ ኢትዮጵያ ማዕከል እናውራ። ስለ መሰራርቱም ንገረን እና ምን ያክል ታካሚዎች አሉ? በአጋጣሚ ዶክተር ሃምሊን እና ባለቤቷ ዶክተር ሬጅናል ሃምሊን ወደዚህ ኢትዮጵያ ውስጥ አገልግሎት ለመስጠት ከመጡ በዚህ ዓመት 60ኛ ዓመታቸው ይሆናል። የእኛም ተቋም ይህንን 60ኛ ዓመታቸውን ለማክበር አንዳንድ ዝግጅቶችም እያደረገ ነው። ግን ምንድን ነው በዛን ወቅት የነበሩት ንጉሳችን አንድ ልጃቸው በመውለድ ምክንያት ህይወቱ ያልፍና በወቅቱ የነበሩ አማካሪዎቻቸው ምናልባት የሚያዋልዳት የሚረዳት ሰው ብታገኝ እንዲላትሆን ትችላለች የሚል ምክር ስለነበረ ያንን ተመስርተው የአዋላጅ ነርሶች ትምህርት ቤት መክፈት አስቦ ነበርና ዓለም አቀፍ የሆነ ማስታወቂያ አውጥተው በዛን ጊዜ ልልጻ ይባል የነበረው አሁን የጦር ኃይሎች ሆስፒታል ውስጥ የነርስ ትምህርት ቤት የአዋላጅ ነርሶች ትምህርት ቤት መክፈት ፈልገው ነበር እና ያንን ማስታወቂያ አይተው ነው ወደዚህ የመጡት እና ሁለቱም የማህፀንና የጽንስ ስፔሻሊስት ሐኪሞች ናቸው። ስለዚህ መጥተውም በትምህርት ቤቱን ከተከፈተ በኋላ እና በሚያስተምሩበት ወቅት አብረው ጎን ለጎን የጽንስና የማህፀን ሕክምና ይሰጡ ነበር እና የፊስቱላ ተጎጂዎች ለእነሱ አዲስ ነበሩ። ምክንያቱም በቀረው ዓለም ያው ፊስቱላ በዛን ወቅት ጠፍቷል፣ የለም። ስለዚህ ያንን ህክምናና ጉዳት ካዩ በኋላ በወቅቱ ዓለም የደረሰበት የሚያውቃቸውን የህክምና ጥበቦች ፈልገው ማግኘት ከዛም ጨምሮ ደግሞ በጊዜ ሂደት የራሳቸውንም ክህሎት ጨምረውበት ለተጎጂዎች ህክምና ማድረግ ቀጠሉ ማለት ነው። ስለዚህ አሁን ያለንበት የአዲስ አበባ ዋና ሆስፒታል የዛሬ 45 ዓመት አካባቢ እንዲከፍቱ ያ ሁኔታ አስገድዷቸዋል። ምንድነው የሆነው? የታከሙት በሽተኞች ተጎጂዎች ወደ ቤታቸው ሲመለሱ ሌሎች ተመሳሳይ ጉዳት ያላቸውን እናቶቻችን እህቶቻችን እየጠሩ ሲያመጧቸው ያ ሆስፒታሉ ከአቅሙ በላይ ስለነበር አሁን ያለው ማዕከል እንዲከፈት ሆነ ማለት ነው። ስለዚህ ከዛን ጊዜ ጀምሮ ባለፈው 45 ዓመታት ወደ 60 ሺህ የሚጠጉ አካባቢ የእኛ እናቶች በማዕከሉ ሲረዱ ቆይተዋል። ተጨማሪ ማዕከላት ከዋና ሆስፒታል በአምስት ቦታዎች ላይ ኢትዮጵያ ውስጥ ማለት ነው፣ ባህር ዳር፣ መቀሌ፣ ይርጋለም፣ መቱ እና ሀረር ላይ ተከፍተው መሰረታዊ የሆነውን አገልግሎት የህክምና አገልግሎት ይሰጣሉ። ከዛ በተጨማሪ ደግሞ ያው የፊስቱላ ጉዳት ማከም አንድ ነገር ሆኖ ግን ድርጅታችን መከላከልንም መስራት አለብን በሚል ከ11 ዓመት አካባቢ በፊት በታጠቅ አካባቢ ያለ የአዋላጅ ነርሶች በዲግሪ የሚያስመርቅ ትምህርት ቤት አለን። እንዲሁም ከትምህርት ቤቱ ጋር የመልሶ ማቋቋምና ራሳቸው እንዲችሉ የምንረዳበት ማዕከልም አለ። በአጠቃላይ እነኝን ያቅፋል ተቋም። በጣም ሰፊ ነው አሁን እንደነገርከኝ ከሆነ። ስለዚህ የፌስቱላ ተጠቂዎች ይህን ፕሮግራም እያዩ ከሆነ እንዴት ነው ሊያገኟቸው የሚችሉት? እንግዲህ በዋናነት
በፌስቱላ ጉዳት የሚጠቁ ሴቶች ወይም ተጎጂዎች ምልክት የሚኖራቸው ሽንት አለመቆጣጠር፣ ሰገራ አለመቆጣጠር ወይም በማህፀን በኩል የመፍሰስ ምልክት ነው የሚኖራቸው። ይሄንን ያላቸው ማንኛውም ወይም የዚህ አይነት ስሜት ያላቸው ማንኛውም ተጎጂዎች በተለይ ከመውለድ ጋር ተከትሎ ከሆነ ወደ የትኛውም ቀድሞ ደገለስኳቸው የኛ ማዕከላት መምጣትና ህክምና እርዳታ መፈለግ ይችላሉ። ምንም ሪፈራል ወረቀት ወይም ከሌላ ሐኪም የሚጻፍ ወረቀት አይጠየቁም፣ መጠየቅም አይጠበቅባቸውም። ህክምናውም በነጻ ነው። በየትኛውም የኛ ማዕከላት እስከ የትኛውም ከባድ ህክምና ብዙ ዋጋ ቢያስወጣ ሁሉም በነጻ ነው የሚሰጥ። በጣም ደስ የሚል አጋጣሚ ነው። በተለይ ደግሞ ተጠቂ ለሆኑት ነጻ ህክምና ማግኘት ቀላል የሚባል ነገር አይደለም። ትልቅ ስራ እየሰራችሁ ነው ያላችሁ። ዶክተር ፈቃድ አየናቸው የጽንስና ማህፀን ስፔሻሊስት እዚህ ድረስ መጥተው ለነበረን ቆይታ ከልብ እናመሰግናለን። መልካም የስራ ጊዜ እንመኛለን። እኔም በማከማቸው በሽተኞችም ይህን እድል ስለሰጣችሁን በጣም አመሰግናለሁ። እናመሰግናለን። ቅዳሜ ከሰዓታችን ነው የምትከታተሉት። አሁንም በርካታ ነገሮች አሉን። አብራችሁ እንድትቆዩ እንጋብዛችኋለን። መልካም ቆይታ።